ሰላም ሰላም፣ እንዴት ናችሁ ውድ የዩቱብ ተከታታዮች? ዛሬ ደግሞ የማሳያችሁ የስቴር ዴኮሬሽን ነው። እንዴት እንደሚደረግ በቀላሉ ና አፎርደብል በሆነ ማለት ነው። እነዚህ ሶስት ናቸው። ይሄ ያስፈልገናል፣ እነዚህ ሪባኖች እና ፌሪ ላይት ማለት ነው። መጀመሪያ የማደርገው ይህን ይዘረጋለሁ ማለት ነው። ወደዚህ ከዛ ከጫፍ እንደዚህ አድርገን እናስይዘዋለን በራሱ ከዛ ይዘመጣ እንደዚህ እያደረግን thank you.
እናደርገዋለን ማለት ነው። እነዚህ እነዚህን እንዲሁ እንደታለን ማለት ነው። እየሰፋ እናስይዛቸዋለን እንደዚህ ከላይ ከላይ ማለት ነው። ከውስጥ በኩል ሰክተን እንደዚች እናደርጋታለን። ከላዩ ሲያርፍ I guess I really don't know what Christmas is all about. Isn't there anyone who knows what Christmas is all about? I can tell you what Christmas is all about. That's not roasting. Like frost nipping at your nose. So I'm offering a simple phrase. Although it's been said many times, many ways, Merry Christmas. Chestnuts roasting like frost nipping at your nose. So I'm offering a simple phrase. Although it's been said many times, many ways, Christmas to you. ሰላም ማለት ነው እንደደርጋለን። እዛ መጨረሻ ላይ እነዚህን ሪበኖች እናደርጋለን ማለት ነው።
ሪቨኖቹ እነዚህ ነው የሚመስለው። አሁን እዚህ ሙዚቃ አጣኝ እንደ አረጋለሁኝ። ቀላሉ ዲኮር እናደርጋለን ማለት ነው። ከዛ ይህንን ወስጄ ስቴሩ ላይ አደርገዋለሁ። ከዛ አሳያችኋለሁ። እነዚህ ናቸው ትንሽ ላይቶች ናቸው። ፌሪ ላይት ይባላሉ። የምንፈልገው ከለር ያለባለን ነጩ ነው።
እንግዲህ ተመልካቾቼ ይሄኛው የመጨረሻው ፓርት ነው። እንደምታዩት ምስቴሩ ላይ አርጌዋለሁ። ይሄንን ይመስላል። ተወዱታላችሁ ብዬ አስባለሁ። እንግዲህ ቀላልና ፈጣን ነው፣ አፎርዳብል ነው። ይሄንን ያው ከውጭ ብን ማለት ከሱቅ ብንገዛው ኤክስፔንሲቭ ውድ ነው። የስቴር ዴኮሬሽን ከሌላ ዴኮሬሽኑ ክሪስመሱ ይሄንን ይመስላል። ባለፈው ያደረግኩት ከሶስት ሳምንት በፊት በቀዩ ነበረ፣ ቀይሬው ብሉና ሲልቨር አድርጌዋለሁ። እንግዲህ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። እንግዲህ ተመልካቾቼ ከወደዳችሁት እናንተም ስሩት ቤታችሁ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ቸር ይግጠመን። ባይ።